ጫማ ጠራጊው መሀንዲስ በኢትዮጵያ ከከፍተኛ ትምህርት ተቋማት የሚመረቁ ወጣቶች ቁጥር እየጨመረ ቢመጣም በዚያው ልክ ግን ተመርቀው ያለ ስራ የሚቀመጡ ወጣቶች ቁጥር እየተበራከተ መምጣቱ ይነገራል። ከነዚህም ውስጥ ወጣት የይስቻለ አንዱ ነው። ውድ የሰበዝ ሚዲያ ቤተሰቦች እኛም በዛሬው ጥንክራችን በኢንጂነሪንግ ተመርቆ ነገር ግን ካለሙያው በጫማ መጥረግ ሙያ ስለተሰማራው ወጣት የይስ አሳዛኝ የህይወት ጉዞ እንነግራችኋለን። አብራችሁን ቆዩ። ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮ ላይክ ቻናላችንን ሰብስክራይብ ማድረግ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሱ ደግሞ የደወል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ወጣት የህይስ ቻሌ ከሁለት አመታት በፊት ከጅጅጋ ዩኒቨርሲቲ በውሃ መንድስና በጥሩ ውጤት የተመረቀ ቢሆንም በሙያው ስራ ባለማግኘቱ ጫማ በመጥረግ ነው የሚተዳደረው። የዚያን ሰዓት የነበረኝ ስሜት በተመረኩበት የትምህርት ዘርፍ ተቀጥሬ ሰራለሁ ስራ ይዛለሁ የሚል ነበር። ከተመረቅን በኋላ ያው የሀገሪቱ ያለመረጋጋት ሁኔታ ቅጥር በየቦታው እንደድሮ የለም። በማንኛውም ክልል ተንቀሳቅሰን ተቀጥረን ለመስራት አልቻልንም። በክልላችንም ብዙ ስራ እየወጣ አይደለም ሲል ወጣት የህይስ ታሪኩን ባጋራት ይጀምራል። ወጣቱ ትምርቱን እንዳጠናቀቀ ከትውልድ ቀዬው ደቡብ ጎንደር አስተዳደር አንዳ ቤት ወረዳ ስራ ፍለጋ ወደ ባህር ዳር ከተማ ቢያመራም በየማስተዋቂያ ሰሌዳው የሚለጠፉ ጥቂት የስራ አጥ ማስተዋቂያዎች ለእንደሱ አይነት ጀማሪ መሐንዲሶች ሳይሆን የስራ ልምድ ላላቸው የሚወጡ ነበሩ። በአብዛኛው የስራ ቅጥር ማስተዋቂያ የሚወጣው ልምድ ላላቸው ነው። ፍሬሽ ወይም ልምድ ለሌለው ካሁን ቀደም ስራ ላልጀመረው ይወጣ አይደለም። ለሙያው የስራ ልምድ ያለው ነው የሚሉት በአሁን ሰዓት በኔ ብቻ አይደለም ከሀገሪቱ ሁኔታ አንጻር በብዛት ነው የስራ አጥነት ችግር ያለው። ተመርቆ ስራ ማጣት የብዙዎች ችግር ነው። በተለይ በኢንጂነሪንግ ዘርፍ የተመረቀ ተማሪ 90% በላይ ስራ ፍለጋ ላይ ነው ያለው። ያለ ስራ ተቀምጦ ነው ያለው። የሚወጡትም ፊክስድ እና ጥቂት ናቸው። ያንን ተስፋ ስናደርግ የስራ ልምድ ይጠይቃል። ስለዚህ 0 አመት የስራ ልምድ ያለው ተማሪ የመሳተፍ እድሉ የሞተ ነው። በአሁን ሰዓት ብዙ ተማሪ ተስፋ ቆርጦ ነው ያለው በማለትም ወጣት የይስ ይናገራል። እናም ያላባት ጥሪታቸውን አማጥ ያስተማሩት የዳህናቱን ውለታ መክፈል ሲገባው እንደገና ተመልሶ የናቱን እጅ ማየቱ ረፍት ስለነሳው ከሙያው ውጭም ቢሆን ማንኛውንም ስራ ለመስራት ወሰነ። ያም ቢሆን የሚሳካል ሆነም በመጨረሻ የለት ጉርሱን ለማግኘት ያገኘው ክፍት የሥራ ቦታ ጫማ መጥረግ ብቻ ነበር። ከዚያም ለሥራ መፈለጊያ ከወላጅናቱ ይዞት የመጣው ጥቂት ገንዘብ ከማለቁ በፊት የጫማ ቡርሽና ቀለም ገዝቶ በባህር ዳር ከተማ የጫማ መጥረግ ሥራውን ጀመረ። የጀመርኩት ጥራ አካባቢ ነው ያሰብኩት። እንግዲህ መቼም ሰው ተምሮ የቤተሰብን እጅ ማየት ይከብዳል። ደካማናት ነው ያለችኝ። እስከ መጨረሻ ድረስ አስተምራኛለች። ከዚያ በኋላ የደካማናቴን ያለ ሥራ ተመልሼ ማየት እሷን መለመን ሸምስ ለያዘኝ ከብዶኝ ነው ይህንን ሥራ የጀመርኩት። ለማፈላለጊያ ቢሆን ብዬ ነው። ይከፋቸዋል ብዬ ከቤተሰብ ርቄ ተደብቄ ነው የምሰራው እና ስለ ሥራው እውቅና የላቸውም። ራሴ ነኝ ተሰምቶኝ የጀመርኩት። ቤተሰቦቼ ምን እንደምሰራ ያውቁም በማለት የህይስ ያለበትን ሁኔታ ይናገራል። የህይስ እንደሚለው ተወልዶ ባደገበት ጉልታይ በየገጠር ቀበሌ ትምህርት ቤት ባለመኖሩ በአቅራቢያው ወደሚገኘው ጃራገዶ ወደ ተባለ ቦታ ስንቅ ቋጥሮና በእግሩ ተመላልሶ ነበር የሁለተኛ ደረጃ ትምህርቱን ያጠናቀቀው። በ2007 የትምህርት ዘመን ታዲያ ጥረቱ ሰምሮ የ12ኛ ክፍል ሀገር አቀፍ ማጠቃለያ ፈተናን በጥሩ ሁኔታ በማጠናቀቅ የከፍተኛ ተቋም ትምህርቱን ለመከታተል ወደ ጅግጅጋ ዩኒቨርሲቲ አመራ። በዩኒቨርሲቲውም የአምስት ዓመታት ቆይታው ቀላል ባይሆንም ከተመረቀ በኋላ ያለውን ተስፋ ያሰበ በርትቶ በመስራት በጥሩ ውጤት በ2011 የመጀመሪያ ዲግሪውን በውሃ መንድስና ያዘ። ወጣቱ የውሃ መንድስናን የመረጠበት ምክንያትም ነበረው። ጅግጅጋ ዩኒቨርሲቲ ሲሄድ በመጀመሪያ የኢንጂነሪንግ ዘርፍ ተብሎ ነበር ምርጫ የሚሰጠው። ከዛ በኋላ ጀነራል ትምህርት ወሰድን። የመጀመሪያ ትምህርት ከወሰድን በኋላ ውጤታችንም ሁለተኛ መንፈቅ ላይ የመጀመሪያ ውጤታችን ታይቶ ከዛ በኋላ ነው ምርጫ ያደረግነው። የውሃ መንድስናን የመረጥኩት ያው ዞሮ ዞሮ ሀገራችን በውሃ በተፈጥሮ ሀብት እንደምትታወቅ ይታወቃል። ከዚህ አንጻር በሀገራችን ከዚህ በፊት የውሃ ቴክኖሎጂ የመጠቀም ልምድ የለም። ወደፊት እቅድ እንዳለ ያው የታወቀ ነው። ይህንን የማዘመን ሲስተም ወደፊት ይፈጥራል በሚል ነው ትምህርቱን የመረጥኩት ይላል ወጣቱ። ይህይስ ለወጣቱ የስራ አጥነት ችግር የሀገሪቱ የፖለቲካ አካሄድ አንዱ መንስኤ ነው ብሎ እንደሚያምንም ከዶቸቤለ ጋር በነበረው ቆይታ ተናግሯል። በሀገራችን ሁሉም ተመራቂ እንደ ኢትዮጵያዊነቱ በሀገራችን ህገ መንግስት መሰረት በማንኛውም ቦታ ተንቀሳቅሶ የመስራት የመቀጠርና በማንኛውም ቦታ የመስራት እድል እንዳለው ይታወቃል። ነገር ግን ይህንን ለማድረግ በጣም ከባድ ሆኗል። ርቀው የሚሰሩትም ለቀው ወደ ትውልድ ቦታቸው እየመጡ ነው። የብሔር ፖለቲካ የሚባለው ነገር አስቸጋሪ ነው። የብሔር ፖለቲካ
የሚባለው ነገር ካልተወገደ ለወደፊቱም በጣም አስቸጋሪ ነው። እንኳን ሥራ ለመፈለግ ይቅርና ለሌላው ጉዳይ ማለት ነው በማለት ጋቱን ይገልጻል። ለቤተሰቡ ሁለተኛ ልጅ መሆኑን የሚናገረው ወጣቱ ካራክተርና ወንድሞቹ መካከል በትምርቱ የገፋሱ ብቻ በመሆኑ ታናናሾቹን የማስተማርና እናቱን የመርዳት ጉጉት ነበረው። በሃያዎቹ አጋማሽ ድሜ ላይ የሚገኘው ወጣት ይሄይስ ጫማ ጠርጎ የሚያገኛት ጥቂት ገንዘብ ለለት ጉርሱ ብትሆነውም የቤት ክራይ መክፈል ግን አሁንም ድረስ ያልተሻገረው ፈተና ነው። ያሙኖ ነገ የተሻለ ይሆናል ብሎ ተስፋ ያደርጋል። ተስፋ የማደርገው ያሁኑ የሀገሪቱ ሁኔታ ተሻሽለው ጥሩ ጊዜ ሊመጣ ይችላል በሚል ነው። በዚያን ጊዜ በሥራ የመሳተፍ ዕድል ይኖረኛል ብዬ ተስፋ አደርጋለሁ። ወደፊት በተማርኩበት ሙያ ለሥራ እችላለሁ ብዬ ተስፋ አደርጋለሁ። ዞሮ ዞሮ ያለ ሙያ መስራት ውጤት ስለማያመጣ በሙያዬ ሀገሬ የማገልገል ፍላጎትና ምኞት አለኝ ይላል። እስከዚያ ድረስ ግን የችግር ጊዜን ለማለፍ የተገኘውን ሥራ መስራትን ወጣቶች ከኔ ሊማሩ ይገባል ባይ ነው። ማንኛውም ሰው ተመርቆ ከወጣ በኋላ የቤተሰብ እጅ ማየት የለበትም፣ ምክንያቱም ሳይኮሎጂን ይጎዳል። ቤተሰብም የሚጠብቀው ልጅ ተመርቆ ወደ ሥራ ይገባል ብሎ ነው የሚያስብ። ግን ደግሞ ቶሎ ሊሳካ ስለማይችል በማንኛውም የሥራ ዘርፍ መስራት ተገቢ ነው። የገቢ መጠኑ ይለያይ እንጂ የሥራ ትንሽና ትልቅ የለውም እና በማንኛውም ሥራ ተሰማርተው ሥራ ሳይንቁ ሥራቸውን ይቀጥሉ ነው የኔ አስተያየት በማለትም ወጣት ይሄይስ ምክሩን ያካፍላል። ከግማሽ በላይ ህዝቧ ወጣት የሆኑባት ኢትዮጵያ በመጪው ግንቦት 6ኛውን ሀገራዊ ምርጫ ለማካሄድ በዝግጅት ላይ ትገኛለች። መረጃዎች እንደሚያሳዩትም በሀገሪቱ ልክ እንደ ይሄይስ ከከፍተኛ ትምህርት ተቋማት ተመርቀው ሥራ ማግኘት ያልቻሉ ወጣቶች በርካታ ናቸው። እናም የፖለቲካ ሰዎች ስለ ምርጫ ሲያስቡ የነዚህን ወጣቶች ችግር መፍታት ልብ ሊሉት የሚገባ ጉዳይ ይመስላል። በተለይም ከለውጡ በፊት በነበሩ ረጅም ዓመታት 70-30 በሚል ሲተገበር የነበረው የተሳሳተ አካሄድ በሀገሪቱ የምህንድስና ተማሪዎችን ከማንም በላይ ሥራ አጥ አድርጎ እንዳስቀረ ይወሳል። ከዚህ ባለፈም ባለፉት ጥቂት ዓመታት በኢትዮጵያ የተከሰቱ ማኅበራዊና ፖለቲካዊ ቀውሶች ከዚሁ የከሰረ የትምህርት ፖሊሲ ጋር ስለ መገናኘታቸው የሚናገሩ አሉ። በኢንጂነሪንግ ዘርፍ ተመርቆ ሥራ በማጣት በጫማ ማጽዳት ተሰማርቶ በመሥራትና ታሪኩ በመገናኛ ብዙሃን በመቅረብ ረገድ ወጣት ይሄይስ የመጀመሪያው አለመሆኑም ችግሩ ምን ያህል ስር የሰደደ መሆኑን አመላካች ነው። በዚህ ረገድ ከሁለት ዓመት በፊት በቢቢሲ አማርኛ ታሪኩ የቀረበው ወጣት ቸኮል መንበሩ የተሰኘ ወጣት እንደ ወጣት ይሄይስ ሁሉ በተማረበት የምህንድስና ሙያ ሥራ በማጣት ወደ ጫማ መጥረግ ሥራ ለመግባት ተገዶ ነበር። ወጣት ቸኮል በወቅቱ ከባህር ዳር ዩኒቨርሲቲ በኬሚካል ምህንድስና የመጀመሪያ ዲግሪውን ቢቀበልም በሙያው ሥራ አግኝቶ አገርና ወገኑን ማገልገል ቀላል አልሆነለትም። ሕይወት ስትፈትነው የዕለት ጉርስ ለመቅመስ የጫማ መጥረግ ሥራ ውስጥ ለመግባት ተገደደ። እናም በባህር ዳር ጎዳናዎች ላይ የሰዎችን ጫማ በማሳመር ቀን እስኪያልፍ መታገሉን መረጠ። የወጣቱን ጥንካሬ ቢቢሲ ከዘገበውና በድሬቲዩብ ለማህበራዊ ድረገጽ አንባቢ ርዕሰ ጉዳዩ ከተጋራ በኋላ ወጣቱ የመነጋገሪያ አጀንዳ ሆኖ ነበር። በወቅቱም የወጣቱን አሳዛኝ የህይወት ጉዞ የሰሙና ልባቸው የተነካ ተቋማት ድጋፍ እንዳደረጉለት ሲገለጽ ነበር። ከዚህ ጋር ተያይዞ የሆራይዘን ፕላንቴሽን ኢንቨስትመንት ግሩፕ ወጣት ቸኮል ዳግም ወደ ጫማ መጥረግ አይመለስም በተማረበት የኬሚካል ኢንጂነሪንግ ሙያ በሆራይዘን አዲስ ጎማ ፋብሪካ ሥራ እንዲጀምር ብሎም የመቋቋሚያ ድጋፍ እንዲደረግለት መፍቀዱን በተመለከተ በሬዲዮ ሲነገር ነበር። ውድ የሰበዝ ሚዲያ ቤተሰቦች፣ እኛም ይህን ፕሮግራም የምታደምጡና ወጣት ይሄይስን በተማረበት ሙያ እንዲቀጠር ማድረግ የምትችሉም ሆነ ለወጣቱ መቋቋሚያ አባቅማችሁ የተለያየ እገዛን ለማድረግ የፈቀዳችሁ የዜግነት ግዴታችሁ እንድትወጡ እየጠየቅን የዛሬውን ጥንክር አበቃን። ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮ ላይክ፣ ቻናላችን ሰብስክራይብ ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሰው ደግሞ የደወል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። Thank you.